ስኬት ለብቻህ የምትጓዘው መንገድ ሊሆን ይችላል። በጣም አድካሚ መንገድም ሊሆን ይችላል። አልጋ በአልጋ ላይሆንም ይችላል። ሁሉ ሰው ይሳካለታል። የራሳቸውን መንገድ ተከትለው የሚሄዱ ብቻ ናቸው እውነተኛ አቅማቸውን የሚያውቁት። ብቻቸውን የሚበሩ ጠንካራ ክንፍ አላቸው። ብቻቸውን መንገድ የጀመሩ ትክክለኛ አቅጣጫ ላይ ናቸው። የተቀሩት በሕይወት ለመኖር የሌሎች እርዳታ ግድ ይላቸዋል። በሕይወት ለመኖር የሌሎችን ትኩረት ይፈልጋሉ። የሌሎችን ዕውቅና ይፈልጋሉ። እሰይ መባልን ይፈልጋሉ፣ ይሻሉ። እኔ ግን ለብቻዬ ስሆን ነው ሰላም የማገኘው። የማንንም ትኩረትና ዕውቅና አልሻም። ብቻዬን እፍጨረጨራለሁ። ከሌሎች ሰዎች ድጋፍና እርዳታ የሚያገኙ ሰዎች ደካማ ናቸው እያልኩ አይደለም። ልብ በል፣ አስተውል። በተሳሳተ መንገድ እንዳትረዳኝ። ከሌሎች ሰዎች ድጋፍና እርዳታ የሚያገኙ ሰዎች ደካማ ናቸው እያልኩ አይደለም። ብርታት ለማግኘት ብቻችሁን መዳከር አለባችሁ እያልኩም አይደለም። ይህንን መልእክት የማስተላልፈው ብቻቸውን ያለማንም እርዳታ ሕይወትን እየተጋፈጧት ለሚገኙ ሰዎች ነው። እኔ ብቁ አይደለሁም ብለው ለሚያስቡት ነው። የሰሩትን ሥራ ቢሰሩ ከማንም ምንም አይነት ድጋፍና እርዳታ ለማያገኙ ሰዎች ነው። ማንም በእኔ ላይ እምነት አይጥልም የሚል ስሜት ላደረባቸው ነው። እናንተ በራሳችሁ ላይ እምነት ከጣላችሁ ሌሎች በእናንተ ላይ እምነት እንዲጥሉ አትጠብቁ። ራስን መደገፍ ከቻልክ የማንም ድጋፍ አያስፈልግም። ደስ የሚለው ነገር መኖር የምትፈልገውን ሕይወት መኖር ስትጀምር፣ ያለን እውነታ መናገር ስትጀምር፣ ራስህን አጉልተህ ስታወጣ፣ ያኔ እውነተኛ ክብርና ፍቅር ታገኛለህ። ሰዎች የሚያከብሩት ራሳቸውን ለመሆን ድፍረት ያገኙትን ሰዎች ነው። ውስጥህ የሚልህን ለመከተል ድፍረት ካገኘህ ሰዎች ያከብሩሃል። በርካታ ሰዎች እንዳንተ ለመሆን ስለሚመኙ ነው። መንገዱን አሳያቸው። መጓዝህን ቀጥል። በራስህ ተማመን። መጨረሻ ላይ ሁሉም ነገር መልካም ይሆናል። መልካም መሆኑን ስትገነዘብ ይበልጥ ለመሻሻል ትነሳለህ። በርካታ ሌሎች ሰዎችን ታነሳሳለህ። ብቻዬን ሆኜ መጋፈጥን መለማመድ አለብኝ። በዚህ የተነሳ ብቻዬን ስሆን እበረታለሁ። አለቀ። በምንም መልኩ የማይበገር ውስጣዊ ጥንካሬን አዳብራለሁ። አልበገርም። ያሳለፍኩት መከራ ብርቱ ሰው አድርጎኛል። ባሳለፍኩት ውጣ ውረድ ብዙዎች የማያውቁትን ስብዕና ማዳበር ችያለሁ። ከምንጊዜውም በበለጠ ሌሎችን ማድነቅ ጀምሬያለሁ። ከምንጊዜውም በበለጠ ለሌሎች ደግነትን ማሳየት ችያለሁ። ወደ ድቅድቅ ጨለማው ይበልጥ መዝለቅ አለብኝ። ይበልጥ መዝለቅ ችያለሁ። ለዛ ነው አሁን ሁሉም ነገር ወለል ብሎ የሚታየኝ። ግዙፍ የተባለውን ውስጣዊ ፈተናን መጋፈጥ ችያለሁ። አሁን ማንኛውንም ፈተና ማሸነፍ ችያለሁ። ማንኛውንም ማነቆ በጣጥሼ መውጣት ችያለሁ። ዛሬ ላይ በደረስኩበት ደረጃ እኮራለሁ። ሁሉን ነገር በማለፌ እኮራለሁ። ወደፊት መጓዝ በመቀጠሌ እኮራለሁ። አሁን ባለኝ ማንነት እኮራለሁ። በሆንኩት ነገር እኮራለሁ። ዛሬ ላይ በደረስኩበት ደረጃ እኮራለሁ። ሁሉን ነገር በማለፌ እኮራለሁ። ወደፊት መጓዝ በመቀጠሌ እኮራለሁ። አሁን ባለኝ ማንነት እኮራለሁ። በሆንኩት ነገር እኮራለሁ። ራሴን ባለመሸወዴ እኮራለሁ። ምክንያቱም አሁን ራሴን ሆኜ መኖር ችያለሁ። ሌሎችን በማክበር ከምንም በላይ ደግሞ በራሴ በመኩራትና ራሴን በማክበር እኖራለሁ። ብቻቸውን የሚበሩ ጠንካራ ክንፍ አላቸው። ወደፊት የት ደረጃ ላይ እንደምትደርስ አሁን ላይ ማንም መገመት አይችልም። ዛሬ ላይ በምትወስዳቸው እርምጃዎች የነገ ዕጣ ፈንታህን ትወስናለህ።